وعليه وعلى اله واصحابه ومن اهتدى بهديه واستنى بسنته الى يوم الدين. اما بعد عباد الله اوصيكم ونفسي بتقوى الله عز وجل. ايها المسلمون ان الله سبحانه وتعالى أمر نبيه محمد صلى الله عليه وسلم أن يقص على أمته تاريخ الأمم السابقة ليكون لهم منها دروس وعبر وقال فاقصص القصص لعلهم يتفكرون ثم قال تبارك وتعالى نحن نقص عليك أحسن القصص بما أوحينا إليك إن في التاريخ دروسا لماعة يعيشها المرء في غير زمنه ويأخذ منها دروسا وعبرة وتجارب التي عاشها السابقون اليوم نتطرق إلى تاريخ صار رمزا في العدل وصار رمزا للمأوى للمظلومين نتكلم عن رجل ذا عصيته في الارجاء المعمورات عرفه القاصي والداني مهما حاول الاعداء لاخفائه وتجاهله لكن تاريخ هذه الشخصيه العظيمه سطرت في الكتب وسطرت ايضا في القلوب. يرثها جيل بعد جيل. لا يمكن اغفالها. ولا يمكن طمسها. ولا يمكن تجاوزها. انه الملك النجاشي. الملك الذي صار رمزا للعدل. والدفاع عن المظلومين. والذي صار رمزا لكونه مأوى للمضطهدين والمظلومين حتى أن الله سبحانه وتعالى أنزل فيه كتابا يتلى إلى قيام الساعة حيث قال وإن من أهل الكتاب لمن يؤمن بالله وما أنزل إليكم وَمَا أُنْزِلَ إِلَيْهِمْ خَاشِعِينَ لِلَّهِ لَا يَشْتَرُونَ بِآيَاتِ اللَّهِ ثَمَنًا قَلِيلًا وَأُنْزِلَ فِيهِ أَيْضًا كِتَابٌ يُتْلَى حَيْثُ أَنَّ اللَّهَ سُبْحَانَهُ وَتَعَالَى قَالَ لَتَجِدَنَّ أَشَدَّ النَّاسِ عَدَاوَةً لِلَّذِينَ آمَنُوا الْيَهُودَ وَالَّذِينَ أَشْرَكُوا ولتجدن اقربهم مودة للذين امنوا الذين قالوا انا نصارى. وأضاف قائلا: وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع حزنا. أثنى عليه رسول الله صلى الله عليه وسلم حيث أمر أصحابه بأن يذهبوا إلى الحبشة بأن يهاجروا إليها قال لهم إذهبوا إلى أرض الحبشة حيث فيها ملك عادل لا يظلم عنده أحد يتكبرات مؤمنون الله سبحانه وتعالى በተለያዩ የቁርአን ካለፉት ካለፉ ታሪኮች እንድንማር ነቢዩ አለይሂ ሰላቱ ወሰላም ያለፉ ህዝቦች ክስተቶችን እንድነግሩን ይመክራቸዋል ይነግራቸዋል ለምን ካለፈው ነው ሰው ልጅ ልማር የሚችለው ታሪክን የሚያክሰው የራሱን ህይወትንም ያለፉ ህዝቦችንም አብሮ ይኖራል ብዙ ይማራል ብዙ ይገሰጻል ብዙ ይመከራል ዛሬ የምናየው በአለም ከጫፍ እስከ ጫፍ ታሪኩ የናኘውን ዓለም ሁሉ ያወቀውን በፍትሐዊነቱ የተደነቀውን የተቸገረን ሰው መጠገያ ያጣን ሰው በማስጠጋቱ የሚታወቀውን ከተበዳዮች ጎን በመቆሙ ታሪክ የመዘገበውን ስለ ታላቅ ሰው ነው የምናወራው ስለ አስሐማ እብኑ አብጀር ወይንም ስለ ነጃሽ ይህ ታላቅ ሰው አላ ስብሓንሁ ወተላ አልቆታል ከነዛ የመጽሐፍት ሰዎች አሉ ይላል አላህ በአላህ የሚያምኑ ካንተ በስተፊት የተወረዱ መጽሐፍቶችንም ተቀብሎ ያመኑባቸው በአንተ ላይ የተወረደውን ቁርአንንም ያመኑ ሰዎች አሉ ይላል አላ። ለአላህ የተናነሱ የአላህን ሐቅ በገንዘብ የማይሸጡ የማይለውጡ اللوبلو نجاشن تقسو ترى الله سبحانه وتعالى بل لا يقرأنا نقسم كالله زند من بيلا يوردن قرآن بسمو كزي أينو تشجوا يا يعني نبلبلو جعفر بن أبي طالب نجاشي لاي سورة مريم يكا يك يا نباون الله بالقرآن أسمع مطون ውድ ሙስሊሞች እኛ ስለ ነጃሺ ምን ያክል እናቃለን ነቢዩ አለህ ወሰላም በአርባኛው ዓመታቸው አላህ ነቢይ አድርጎ ስልካቸው ዳዕዋ አደረጉ ሰዎቹን ወደ ሐቅ ተጣሩ ጥቂት ሐቅን የተቀበሉ ልቦቻቸው የበሩ አምሮአቸው አምሮቻቸው የተከፈቱ ሰዎች ብኖሩም ብዙሃን ግን ልቦቻቸው ታውሮ አቅሎቻቸው ተዘግቶ ይህንን ሐቅን ተቃውሞታል ነቢዩን አለይሂ ሰላቱ ጠላት ጠላት አድርጎ ተከታዮቻቸውንም ለማጥፋትም ተንቀሳቅሰዋል በዚህን ጊዜ ነበር ረሱል አለ ሰላቱ ወሰላም ባላቸው ቅኝት ባላቸው ጥናትና እውቀት በወቅቱ ከነበሩ በርካታ ነገስታት መካከል የሐበሻውን ንጉስ ነጃሽን መርጦ ሂዱ ወደ ሐበሻ ምድር እዛች አገር እውነተኛ ፍትሐዊ የሆነ ንጉስ አለ እሱ ዘንድ አትበደሉም ብሎ ላኳቸው ረሱሉ ለ ሰላት ወሰላም ነጃሺ በዛን ጊዜ ከነበሩት ነገስታት መካከል በፍትሃዊነቱ በሐቀኝነቱ ይታወቃል በርግጥ ነጃሺ ወደ ስልጣን የመጣው በታምር ልባል በሚችል ደረጃ ነው ሲረት እብን ሻም ላይ እንደተገለጸው እንደምታወቀው ከጥንት ጀምሮ የሀበሻ ፖለቲካ በኮንስፓይረሲ በሴራ የተሞላ ስለነበር ከነጃሺ በፊት ሀበሻን ይገዛ የነበረው አጎቱ ነው የነበረው የነጃሺ አባት ነበር ሀበሻን ይገዛ የነበረው የነጃሺ አባት ግን ነጃሺ ነው ብቸኛ ልጅ ነው የነበረው ነጃሺ ብቸኛ ልጁ ነው የነበረው በዙሪያ የነበሩ ሰዎች ተመካከሩና የዚህ የነጃሺ አባት ቢሞት አንድ ልጅ ብቻ ነው ራሽ ያለው ዋስትና የላቲ ማገሪቷና ይህንን ሰው አስወግደን ወንድሙን ማንገስ አለብን ብሎ ተንቀሳቀሱ ለምን ስባል የነጃሺ አጎት አስራ ሁለት ልጆች አሉት ከዛ በኋላ የነጃሺ አባትን ገደሉትና አጎቱን አነገሱት ይህ ሕፃን ነጃሺ ከአስራ ሁለት የአጎቱ ልጆች ጋር ተጠግቶ ያድጋል ከንጉሱ ልጆች በተሻለ መልኩ የላቂ አስተሳሰብ ብስለት ንቃት ያለው በመሆኑ አጎቱም ያስጠጋው ጀመር በዚህን ሰዓት እነዛ በክፋት የተሞሉ ልቦች ዛሬ ማላረፉና ወደዚህ ንጉሥ መጥቶ እንዴት ነው ይህን ልጅ እንዴት እያደረግከው ነው ያለው በዚህ አይነት መልኩ እያስጠጋኸው ምናልባት አንተ የሆነ ነገር ብትሆን ይህ ሰው ንግስናውን ቦታ ይዛል እኛንም ይበቀለናል አባቱን እንደ ነው ስለሚያቅ ይበቀለናል እና ምን ላድርግ ስላቸው መገደል አለበት አሉት እናንተ ምን አይነት ክፉዎች ህዝቦች ናችሁ አባቱንም ገላችሁት መልሳችሁት እሱንም ዛሬ ለመግደል ታሴራላችሁ ወይ ሌላ ምርጫ ሰጡት። በመግደሉ ላይ መጨከን ካቃተ ከሀገር አባርልን አሉት ሁለት አማራጭ ብቻ ስለነበረው ነጃሽን ከሀገሩ እንዲባረር ያደርገዋል እንደውም በአንዳንድ ቅሳ ላይ በባህሪነትም ይዞት ሂዶ ሌላ ሀገር ላይ ለአንድ ነጋዴ ሸጡት ነጃሺን በዚህ ነት ላይ ያሉ አንድ ከባድ ክስተት በሐበሻ ምድር ላይ ይከሰታል በአንድ ሌሊት ኃይለኛ ውሎ ንፋስ ኃይለኛ ነጎድጓድና መብረቅ የተቀላቀለበት ዝናብ ይዘንብና ንጉሱ በመብረቁ ተመቶ ይሞታል በዚህን ሰዓት የንጉሱን ልጆች ሰብስቦ ለመሾም ለማንገስ ጥረት ማድረግ ጀመራሉ። አንድም የሚበጅ ሰው ልጅ ሊያገኙ አልቻሉም። ብዙ ጊዜ የነገስታት ልጆች ፋሲዶች ናቸው። አላማ ቢሶች ናቸው። በሀብትና በዝና በተለያዩ ነገሮች የሰከሩ ስለሚሆኑ አላማ አይላቸውም። በዚህ ዘመናችንም ላይ የብዙ ባለስልጣናት ልጆችን እንደምናይ ማለት ነው በዚህን ሰዓት ግራ ተጋቡ ሀገሪቷ በሁለት አቅጣጫ ከውጭ ወራሪ ኃይላት መወረር ጀምራለች የተወሰነ ሀቅል ያላቸው ሰዎች ሀሳብ ሰጡ ከዚህ በላይ ወደዚህ ሀገር የከፋ ነገር ከመምጣቱ በፊት ያንን ያባረራችሁትን ልጅን ፈልጋችሁ አምጡ ተባሉ እንደምንም ፍለጋውን ቀጥሎ ልጁን አገኙት አንድ ነጋዴ ዘንድ በባርነት ተይዞ አገኙት እንፈልገዋለን ብሎ አሳመኑት ገንዘቡን ትከፍሉኛላችሁ የናክል ውድ ዋጋ ጠራባቸው እንከፍላለን አሉት አመናቸው ወደ ሀገሩ ይዘው መጡት አነገሱት ነጃሺን ካነገሱት በኋላ ለዚህ ጌታው ለነበረው ሰው ገንዘቡን ስላልከፈሉት መጣ ገንዘበን ክፈሉን ዞርበል ከዛ ንጉሱ ጋር ገባና ገንዘቤን አልተከፈለኝም ሰብስቦ ጠራቸው ፍትሐውነቱ ከዚች ጊዜ ነው የሚጀምረው ወይንን ለዚህ ሰውዬ መልሱኝ ወይ ዋጋ ይንክፈሉት አላቸው ደነገጡና ዋጋውን ከፈሉት ሰውዬ ሄደ በዚህ አይነት ሁኔታ ነው ነጃሽ ወደ ስልጣን የመጣው ለዛ ከዛን ሰዓት ጀምሮ ለራሱ ቃል ገባ ፍትሐዊ ለመሆን የበደሉ ሰዎችንም ላለመበቀል ወሰነ በግልጽ ማወጀ ሰዎቹ በጣም ፈርተዋል ማናቸውንም ሳይበቀል ሀገሪቷን አጽንቷት ከወራሪ ኃይላት ተከላክሏት ሀገሪቷን መምራት ጀመረ በዚህ ሰዓት ነበር የረሱል ለ ሰላት ወሰላም ራ 3 የሚሆኑ ሰዎች የመጀመሪያ ስደት ወደ መጡ ሁለተኛ ላይ 83 ሶስት የሚሆኑት 19 ሴቶች የተቀሩ ወንዶች ናቸው የረሱል ለ ሰላት ወሰላም ሴት ልጅ ሩቀያ ባአሉዋ ዑስማን የተካተቱበት ስደተኞች ወደ ሀበሻ መጡ ቁረሾች ግን እነዚህ ሰዎችን ዛሬም በነፃነት ወደዚህ ምድር መቶ እንዲኖሩ ስላልፈቀዱላቸው አምር ብኑ ልዓስ ና ዐብዱላህ ብኑ ረቢ የሚባሉ ሁለት ሰዎችን ወደ ሀበሻ ላኩ ስለ ነጃሺ ብዙ ነገር አጥንተዋል ምን ይወዳል ወርቅ ነገርን የተለያዩ ስጦታዎችን ሀዲያን የሚወዳቸው ነገሮችን አጥንቶ ብዙ ስጦታዎችን ለዙም ለሱም በዙሪያው ለተሰበሰቡ ቀሳውስቶችና መሪዎች የተለያዩ ስጦታዎችን ጭኖ መጡ መጀመሪያ በዙሪያው የነበሩ የእሱ አማካሪዎችን ሰብስቦ አሳምኗቸው ከዛ በሚቀጥለው ቀን ወደ ንጉሱ መጡ ንጉሶይ እነዚህ ወደ አንተ ስተሰዶ የመጡ ህፃናት አላዋቂ ሞኞች ጅሎች ናቸው የአባቶቻቸውን እምነትን ክዶ እዚህ መጥቶም ያንተ እምነትን አልተቀላቀሉም በአዳም ልኮን ነው የሚያመልኩት ወላጆቻቸው ቤተሰቦቻቸው ስለ እነዚህ ሰዎች የበለጠ የሚያውቁ ስለሆኑ እባክህን እነዚህ ሰዎችን ወደ እኛ መልስ ብሎ የቁሬሽ አመራጭሮች ልኮናልና ከኛ ጋር ላካቸው አሉት ነጃሺም ሀዲያውን በሀዲያውን ሳይታለል በዙሪያው ያሉ ሰዎችም ድምፅ ሰጡ አዎ ልክ ናቸው ወደ እኛ እምነት መልገቡም የወላጆቻቸውን የቀደም ታያቶቻቸውን እምነትንም ትተዋል አስረክባቸው አሉት ተቀብሏአላ ብዙ ገንዘብ ብዙ ስጦታ ተደልሏል ነጃሺ ግን አይሆንም አላቸው ከአንድ ወገን ብቻ ሰምቶ ፍትን መስጠት ኢፍትሐውነት ስለሆነ ይምጡና እነሱንም ልስማቸው አላቸው አምር እንዱልዓስ እንደ ትናንት ዛሬም ያንን አቤቱታውን ደገመው እስቲ እናንተስ ምን ብሎ ጠየቃቸው ለታሪክ ተመዝግቦ ያለን እስላምን በአጭሩ ቁልጭ አድርጎ ያስቀመጠን ንግግርን ጃዕፈር ብን አቢ ጣሊብ አደረገ "أيها الملك إنا كنا قوما جاهلية كنا نعبد الأصنام ونأكل الميتة ونأتي الفواحش أنيا ما هي مالي زبوتش وعلى كر نبرني وعلى كر نت لبس لبسها يرلم مكينا بيتها يرلم زاري زمن ملكها يرلم ኋላ ቀርነት መለኪያ ከአላህ ውጭ ያለን ነገርን እናመልካለን ጣውታትን በክት ነገርን እንበላለን ዝሙትን ሰራለን በውሸትን እንመሰክራለን ጠንካራችን ደካማችንን ይጨፈልቃል ይበለዋል ዝምድናን እንቆርጣለን የትም ገንዘብ እንበላለን አላህ ስብሓንሁ ወተላ ዘርማን ዘሩን የምናቀውን ምናልባት ስልጣን ፍለጋ ነው እንዳይባል ሊያጭበረብር ነው እንዳይባል ሌላ ዓላማ አለው እንዳይባል ታማኝነቱን የምናቅ እውነተኝነቱን የምናቅ ማንነቱን የምናቅን ሰው ከእኛ መካከል አላ አላከልን አንድ አላህን ወደ ማምለክ ጠራን ከዝሙት እንድንቆጠብ መከረን ሐራም እንዳንበላ ከለከለን ዝምድና እንድንቀጥል አዘዘን መልካም ጉርብትናን እንድንጠብቅ አዘዘን የእስልምና በርካታ መልካም መሐስን ልእስላምን ቆጠረለት ታዲያኛ ህዝቦች ይህንን መንገድ ስንከተል ጠላት አደረጉን ተዋጉን መቆም መቀመጥን ከለከሉን አንተን ከሌሎች ነገስታት ሀገርህን ከሌሎች ሀገራት መርጠን ወደ አንተ ተሰደን መጣን ነጃሺ በንግግራቸው በጃዕፈር ንግግር በጣም ተደምመዋል በጣም ተመስጠዋል። ከዛ በኋላ ሂዱ ይሄ ከሆነ እናንተ ይዛችሁ የመጣችሁት አልሰጣችሁም ያመጣችሁትን ስጦታችሁንም ውሰዱ መልሳችሁ ብሎ እና አምርና አብደላህ ብኑ ረቢዓን አዋርዶ አባረራቸው በዛሬ ዕለት ምር በጣም አራት ዳህየት ልዓረብ ከሚባሉት ምር ብኑ ከነዛ ውስጥ ነው ከአራቶቹ በጣም ብልጥ አዋቂዎች ከሚባሉት ውስጥ አንዱ ስለነበር አሰበ እንዴት እንሰው አላስቆጣውም አላስቆጣውምና በሃይማኖቱ የሆነ ነገር ነክቸው እነዚህ ሰዎችን እንዲያባር ለምን አላደርግም ብሎ አሰበ በሚቀጥለው ቀን አብዱላህ ብኑ ረቢዓን አማከረው ይህኛው ደግሞ ትሁት የሆነ ሰው ነው አምር እነዚህ ሰዎች ላይ ከዚህ በላይ መጨከን ያለብንም ዘመዶቻችን ናቸው የአጎቶቻችን ልጆች ናቸው ንጉሱ በእነዚህ ሰዎች ላይ ከዚህ በላይ እንዲጨክን ባናደርግ ስለ አምር ላ አምር ማለት በኋላም በእስልምና ላይ ትልቅ ቦታ የነበረው ሰው በዛን ሰዓት ግን እጅግ በጣም በአቋሙ ጽኑ ስለሆነ አልተቀበለውም የጓደኛውን ምክር በማግስቱ ወደ ንጉሱ መጣና ሌላም ጉዳይ ያላቸው እነዚህ ሰዎች የአንተን ሃይማኖት የአንተን አንተ የምትከተለውን ዒሳን ይሳደባሉ ሰው ነው የሰው ልጅ ነው እንዲ ነው ይሉታል ነው አለው አዎ ዛሬ የሚጠሩ ተባሉ ተሰልፎ መጥቶ አሁንም እናንተ ስለ ኢሳ ምንድነው የምትሉት ዒሳ ያ አምላክ አይደለም ትላላችሁ አው ኢሳ የአላህ ነቢይ ነብይ ኩን ሁን ከመርየም ማህፀን በጅብሪል አማካይነት ኡፍ ተብሎበት የተወለደ ሰው ነው ወደ ሰው ልጆች የተላከ ነብይ ነው አሉት። لزيلا متلوت ما سرجع الله وياله سورة مريم كما جمر جمرو كافها يا عين صاد ذكر رحمة ربك عبده زكريا عن بلت يتكاس كرر سدرس واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا مولونا عن بلت ينو يا نجاشي علكسو أنباو صيمو لايف السوال بسو زيارة ينبرو كساوستم እንባቸው ፈሶ መጻፍቶቻቸውን አርሰዋል። ያኔ ነጃሺ ምን አላቸው ኢሳ ይዞ የመጣው መልእክትና ሙሐመድ ይዞ የመጣው መልእክት ከአንድ ምንጭ ከአንድ የብርሃን ምንጭ የሚፈልቁ ናቸው ስለዚህ በአቋሙ መጽናቱን ገልጾላቸው እነዛን አዋርዶ አባረራቸው በዚች ምድር ላይ የፈለጋችሁትን እያደረጋችሁ ማንም ሳይነካችሁ በሰላም ኑሮ አላቸው እነዚህ ሰዎች ከዛን ሰዓት ጀምሮ ነበር በሰላም መኖር የጀመሩት ለዚህ ነው ረሱል ለ ሰላቱ ወሰላም ነጃሺ የሞተ ጊዜ በታሪካቸው ከዛ በፊትም ከዛ በኋላ አድርጎት የማያውቁትን ወንድማችሁ በሐይበሻ ምድር ዛሬ ሙተዋልና ኑ ሰላት ልይብ እንስገድበት ብሎ ሜዳ ላይ ወጥቶ ነበር ሰሓቦችን በሶስት ሰፍ አሰልፎ ሰላት ልይብን የሰገዱበት ይህ ነው ነጃሺ የሐበሻ ንጉስ የፍትሐዊነት ተምሳሌት የእኩልነት ተምሳሌት ዙልምን የመዋጋት ተምሳሌት ለሐቅ የመቆም ተምሳሌት ነጃሺ የሙስሊም ብቻ አይደለም የኢትዮጵያውያን ብቻ አይደለም የዓለም ሙስሊሞች ረምዝ ነው ሲምቦል ነው ምልክት ነው የምን ምልክት የእኩልነት የፍትሃዊነት የሐቀኝነት ተምሳሌት ነው ዛሬ ላይ እኛም ነጃሽን በአግባቡ ስላላወቅ ነው ስላላቅላቅ ነው ስላላከበር ነው ነጃሺ አልሰለመም ነጃሺ የሚባል ሙስሊም ኢትዮጵያ ምድር አልነበራትም የሚሉ የውሸት ትርክትን ልግቱን የምጥሩ ሰዎች ነጃሺ ታሪካዊ መስጅድ ስጠቃ ምላሳቸውን ቅቤ ተቀብቶ ምላሳቸውን ማር ቀብቶ እኛን ሊያታልሉን በአንድ በኩል ጦርነት ነው እንዲህ ይከሰታል አይ ተመልሶ ይሠራል ብሎ ሊሸነግሉን ይሞክራሉ ከላይ እስከታች ይህንን ድርጊት አቅልሎ ማየት ለእስልምና ያላቸውን አመለካከት በግልጽ የሚያሳይ ለኢትዮጵያን ምስሊሞች ታሪክ ቅርስ ያላቸውን ቦታ አግሉቶ የሚያሳይ ነው ዛሬ ዛሬኛ ግንቡ አይደለም ግንቡ ግን የሚጠቁመው የሚያመላክቶ ነገር ነው ዛሬ የተመታው ፍትሐዊነት ነው ዛሬ የተመታው እኩልነት ነው የተመታው ሐቀኝነት ነው የተመታው የተበዳይ ጥገኛ መጠጊያ ነው ዛሬ የተመታው ዛሬ ላይ ለእኛ በነጃሺ መስጂድ አይሰየምም ብሎ የሚንጫጫውም ያፈረሰውም ለኛ አንድ ነው ዛሬ ላይ ለኛ የመታው ከተመታ በኋላም እንዳይሰማ እንዳይታወቅ በሚዲያ እንዳይወጣ ያደረጉ አካልም ዛሬ ለኛ አንድ ነው ቻገር ነዛ ሰሃቦች እኮ በዛን ሰዓት ከተወሰኑ ዓመታት በኋላ በኸይበር ዘመቻ ከሂጅራ ሰባተኛ ዓመት በኋላ ሁላቸውም ተመልሰዋል እስላምን የተቀበሉ ከሀገሪቷ የበቀሉ ከጥንት ከቅድመ የዚህ ሀገር የሆኑ የተለያዩ ብሔር ብሔረሰቦች ግን እዚህ ሀገር ባለድርሻ አካላት ናቸው አንዳንዶቹ እስልምናን የተቀበል ነው ወይም ዛሬ ሙስሊሞችም ያኔ የመጡ ሰዎች አድርጎ ለማሳየት እንግዶች ናቸው ልሉንም የሚጥሩ ያን የሚሉ ሰዎችም ሀይ የማይሉ የተለያዩ አካላትን ዛሬ እየሰማን እያየን ነው ያለ ነው ለኢትዮጵያ ሙስሊሞች ቅርስ አንዳችን ቦታ አልተሰጠውም እኛ ቅርስን አናመልክም። ግን እና መልክም እዛ ቦታ ላይ የሚደረጉ ሽርክያት ነገሮችን ቁርአን ስለሚያወግዝ ሐዲት ስለሚያወግዝ እናወግዛለን ያ አይደለም ጉዳዩ ኢስላም በዚች ሀገር ምን ታሪክ አለው ምን ቅርስ አለው አታር ታሪካዊ ቅርሶች በእስላምን ቦታ አላቸው መውደም እንደሌለባቸው ነቢዩ ለ ሰላት ወሰላም አስጠንቅቋል ዛሬ ላይ አንድ ሺህ ዓመት ያስቆጠሩ የጎዜ መስጂዶች ምን አለት ላይ ነው ያሉት አንድ ሺ አራት መቶ በላይ ታሪክን ያስቆጠሩ ነጃሺ መስጂድ የውጭ መንግስታት ናቸው መጥቶ ያደሱት ትንሽም እንደው ታሪካዊ ቦታ እንዲመስል ያደረጉት ሐረር ላይ ያሉት ታሪካዊ ቦታዎች እንዴት ነው ያሉት ጅማ ላይ ያሉት እንዴት ነው ያሉት ወሎ ላይ ያሉት እንዴት ነው ያሉት የዚህ ሀገር እኩልነት እንድረጋግጥ በቋሚነት የሚፈለግ ከሆነ ለሁሉም ቅርሶች እኩል ጥበቃ እኩል ትኩረት ሊሰጣቸው ይገባል አንዱን ከፍ ሌላውን ዝግ በፍጹም ተቀባይነት የለውም ሀገርን እንደ ሀገርም አያስቀጥልም። እኛ ሙስሊሞች ከማንም በላይ ሆነን መኖር ሌላውን ረግጠን መኖር አይደለም ፍላጎታችን እኩልነት ነው የምንፈልገው ከማንም በታችም ተረግጠን ማንነታችንም ተረግጦ ታሪካችንም ተረግጦ መኖርም አንቀበልም ዛሬ ነጃሽን መጥቶ አይ ጦርነት ላይ የሚከሰት ነው ብሎ ሊያባብሉን ሊያዘናጉን ሊሸነግሉን የሚሞክሩ አካላት አሉ ላ እኛ ሙስሊሞች የሚበጀንን የሚሆነንን የኛ የቱ እንደሆነ በትክክል ጠንቀቀን ምናውቅ ስለሆነ ላእንላቸዋለን እና ላ ዩዳፊዑ አን ለዚነ አመኑ አላህን ይዘን ከዲናችንም ከእምነታችንም ከማንነታችንም እንከላከላለን إن الله لا يحب كل مختال فخور، بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم، أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله رب العالمين وأصلي وأسلم على أشرف الأنبياء والمرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين. أما بعد عباد الله الله سبحانه وتعالى ظلم بيت يوم بوت حرام درقوال دمبر مالفن بمان نملي مسلم سلهم بل إلى أولاد دمبر مالفن الله الفكر لهم لما نتنم الله الفكر لنا إن الله لا يحب المعتدين الله دمبر لا في وجهنا يودّم دمبر ستالف بنم كتب ما يتنم الله سبحانه وتعالى يودم አላ ስብሓን ተላ ዙልምን በራሱ ላይ ሐራም አድርጎ በእኛ ላይም ሐራም ሲያደርግ እኛን ላይበድለን እኛም እርስበእርሳችን ላንበዳደል በዚህ ሀገር ላይ ዙልምን በአበዛን ቁጥር መልሰን በቀጥታም ሆነ በተዘዋዋሪ የገፈቱ ቀማሾች እኛ ነን ዛሬ ላይ ቤትኛውም ቦታ የሚደረጉ ጦርነቶች የሚከሰቱ ግጭቶች ትርፋቸው የሰዩትን መቅጠፍ ቤት ንብረትን ማውደም መሰል ታሪካዊ ቦታዎችን ማውደም ናቸው በተለየ መልኩ እንደዚህ አይነት ቦታዎችን ደግሞ ታርጌት ማድረግ ለምንድነው አሁንም ግልጽ የሆነ ማብራሪያ የሚፈልግ ጉዳይ ነው ከሚመለከተው አካል ማን አደረገው እንዴት ነው የተደረገው መሰል ተቋማት ተደርጓል ወይ ለምንስ ነው ይህንን የሀገር ጉዳይ ነው ተብሎ የተለያዩ የወደሙ ቦታዎችን ሂዶ የሚጎበኙ አካላት አንድ ተራ ጋዜጠኛን ልኮ ተዘግቧል ለማለት ያክል ብቻ እንድዘገብ ለምንድን ነው የተደረገው የታሉ የቅርስ ጥበቃ ባለስልጣናት በቦታው ላይ ሂዶ ያዩት የታሉ የክልሉ ባለስልጣናት ያንን ቦታ ሂዶ ያዩት በጉዳዩ ላይም ግልጽ የሆነ ማብራሪያ የሰጡት ለማጣራት ቢያንስ ሀላፍነት የወሰዱት ሁና ከተሳውላት ብዙ ጥያቄዎች ናቸው ያሉት የእኛዎቹ መጅሊሶችን ቢሆኑ ተኝቶ ተኝቶ አለሙሉ ከጨወ በኋላ ለምን ይቀርብናል ብሎ መግለጫ ይሰጣሉ እጀበምንእምር ለራስ ምታ ትኮ ናቸው ራሳችን አመምን ከእነዚህ ሰዎች ጋር ወላ በጣም ለምን እዛ ቦታ ላይ እንደተቀመጡ ሊገባቸሁ አልቻለም ሌላው ብቅር እንዲህ አይነት ክሰት ስከሰት ከማንም በፊት ማውገዝ የሚጠየቅ አካል እንዲጠየቅን መጠየቅ ግራ ነው የሚገባል አፋቸው እንዴት እንደዚህ እንደተለጎመ በፊት ወያኔ ስለገዛቸው ወያኔ ስለሚቆጣጠራቸው ነው አሁን ግን ማን እንደዛ እንዳደረጋቸው ልናቀል ቻለን? ቢሆንም ግን ሙስሊሙማ አንገቱ በዚህ የሚደፋ አይደለም የታሪክ ሌቦችም በዚህ አጋጣሚ ይህንን ለመስረቅ የሚጥሩ ሰዎችም የሚሳካላቸው አይደለም እኛ ሙስሊሞች መሰል ድርጊቶች እንዳይከሰቱ ዛሬም ቢሆን እኛ አንድ ሆነን በአንድ ድምፅ በአንድ ሰፍ ላይ ከቆምን ከማንነታችን ከቅርሳችን ከታሪካችን መከላከል በቂ ያቀማለን እንችላለን ጭን ሀገርንም ከአፍራሾች የውሸት ታሪክን እየተርኩ ሀገርን ለማፍረስ ከሚንቀሳቀሱ አካላትም ሀገሪቷንም ጭምር መጠበቅ መቻል አለብን የውሸት ትርክት የትም እያደረሰን አይደለም ዛሬ ላይ የትላንትናውን ለመመለስ የዝልሙን ዘመን የሚያወድሱ አካላት የግፉን ዘመን የሚያወድሱ ጸፍት ሰባኪያን ፖለቲከኞች አክቲቪስቶች ሞልተዋል ሙስሊሙ ግን ዛሬ እዛ ቦታ ላ አይደለም ያለው ሊያሸማቅቁት ሊያስፈራሩት ታሪኩን ልሰርቁት የውሸት ታሪክ ልግቱት አይችሉም ዛሬ ብዙ ሰዎች አሉት ብዙ ልጆች አሉት እኛ ከእኛ ግን የሚጠበቀው ዋሕደቱ ሰፍ

አንዱኑ በአላህ ገመድ ላይ አንዱኑ ይላል አላ ስብሓን ለዚህ ነው ረሱል ለ አሰላት ወሰላም ዓለይኩም ብልጀማ የሚሉን አደራችሁን አንድነታችሁን ያዙ ዛሬ ዚች ሀገር ላይ የህልውና ጉዳይ ነው ትያቄው የመሳኢል ጉዳይ አይደለም የዓቂዳ ጉዳይ ነው የማንነት ጉዳይ ነው ሙስሊም ሆነ የመኖር ያለመኖር መብትህ ተከብሮ የሚገባህን ይዘህ በሚገባህ ቦታ ላይ ሆነ የመኖር ያለመኖር ጉዳይ ነው ለዚህ ደግሞ አንድ መሆን ነው የሚያስፈልገን ለውሸት ትርክት ለውሸት ጩኸት ለውሸት ድራማ ጆሮአችን ሳንሰጥ የሚጠበቅብንን ሀገራዊ ግዴታችንን እየተወጣን መቀጠል አለብን አላህ ስብን ተላ ይጠብቀን አላህ ዲናችንን ይጠብቀለን ጠላቶቻችንን አላህ ያዘልን ألا صلوا وسلموا على من أمركم الله بالصلاة والسلام عليه ثقال إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد وارض اللهم عن أصحاب نبينا محمد وعنا معهم بعفوك وكرمك يا أكرم الأكرمين اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين اللهم عليك باعداء البشريه كلهم يا قوي يا متين اللهم رد عنا كيد الكائدين وحقد الحاقدين ومكر الماكرين اللهم اجمع بين كلمتنا ووحد صفوفنا يا رب العالمين ربنا عليك توكلنا واليك نبنا واليك المصير سبحان ربك رب العزه عما يصفون وسلام على المرسلين والحمد لله رب العالمين